ኢትዮጵያ ሕዝብ በተለያየ ዘመን በአብሮነት የገነባት ሀገር እንደሆነች ብዙ ማስረጃዎች መጥቀስ ይቻላል። ዜጎቿም ከቦታ ቦታ ተንቀሳቅሰው የሚኖሩባትና የሚሰሩባት ሀገር ናት። ኢትዮጵያ አኗኗራችን እንደ ባህል የኖርንበት ላለፉት በሺ ዓመታት የሚቆጠር ዘመን ስንኖር አንዱ ሕዝብ ከአንድ አቅጣጫ ወደ ሌላ አቅጣጫ እየሄደ፣ ሌላው ሕዝብ ከአንድ አቅጣጫ ወደ ሌላ ቦታ እየሄደ እየተጋባ እየተዋለደ እየተዋሃደ የኖረባት ሀገር ነች። ኢትዮጵያ ስትመሰረት የተመሰረተችው በዚህ ነው። ማንም ከመጀመሪያው ሲፈጠር ይሄ ብሔር የተፈጠረው እዚህ መሬት ከነው የሚባል አንድም ብሔር የለም ኢትዮጵያ ውስጥ። ይሁንና አሁን ላይ በዜጎች መካከል ፍረጃ መፈጠር የዜጎችን አብሮ የመኖር እሴት እየሸረሸረ ነው ሲሉ የኢትዮጵያ ቴሌቪዥን ያነጋግራቸው ምሁራን ገልጸዋል። በተለይ ከቅርብ ጊዜ ወዲህ መጤ የሚለው ቃል ችግር እየፈጠረ መሆኑን የህግ ባለሙያው አቶ ሞላሊ መለሰ ይናገራሉ። ትልቁ አሁን እንደውም አገራችን እኮ በጣም አሳፋሪም አሳዛኝም በሆነ ሁኔታ ወድቀናል ልንል የምንችልበት ደረጃ ላይ የደረስነው መድረሳችንን የሚያሳየው እኮ ትልቁ ነገር ይሄ መጤ የሚለው አስተሳሰብ ነው። አሁን እያየን ነው። ከሐዋሳ ብዙ ሰዎችን ለማስወጣት ብዙ ጉዳት ደረሰ። ከሶማሌ ብዙ በኦሮሚያ ድንበር መካከል ብዙ ጉዳት ደረሰ። አሁን በቤኒሻንጉል እየሰማን ያለ ነው። አንተ እዚህ መኗሪ አይደለም ውጣ እየተባለ ሰው እየተባረረ ማለት ነው። በኮተቤ ሜትሮፖሊታን ዩኒቨርሲቲ የፌዴራሊዝም መምህሩ ዶክተር አየነው ብርሃኑ በበኩላቸው ዜጎችን መጤና ነባር በሚል መፈረጅ ችግር እያስከተለ ነው የሚል ሀሳብን ይሰነዝራሉ። አሁን ያለው የብሔር ተኮር የኢትዮጵያ ፌዴራሊዝም ስርዓት ያመጣው ችግር ነው ይሄ። አንዳንዱ የብሔሩ ልጅ ተብሎ ሌላው እንደ መጤ እንደ ሰፋሪ ተቆጥሮ የሚታይበት ሁኔታ የብሔር ተኮር ፌዴራል ስርዓቱ ወይም ለግለሰብ መብትና ለቡድን መብት እኩል ትኩረት አለመሰጠቱ ለዚህ ችግር ዳርጎናል ብዬ አስባለሁ። በዚህ ፍረጃ ውስጥ ተጎጂ የሚሆኑት ዜጎችን መብት የማስከበር ኃላፊነት የሚኖሩበት ክልል መንግስት መሆኑንም አቶ ሞላልኝ ያነሳሉ። እዛ ክልል ውስጥ ያሉ ሰዎችን መብታቸውን አስጠብቆ ሰላማቸውና ደህንነታቸውን አስጠብቆ ለመኖር መኖሪያቸውን ለመመስረት በመረጡት ቦታ ለመኖር ያላቸው መብት አስከብሮ ማኖር የነዛ ብሔራዊ ክልላዊ መንግስታት ኃላፊነት ነው የሚሆነው። ምሁራኑ በቀጣይ መደረግ ስላለበት ጉዳይም ሀሳባቸውን ሰጥተዋል። የብሔር ፖለቲካ የሚከተሉ ሀገራት ግን የግለሰብ መብት የማይጣስባቸው ሀገሮች ይችላሉ። ከእነሱ ልምድ መውሰድ እንችላለን። ተነሳሽነቱን ወስዶ እርምጃውንም ወስዶ አስከብሮ መሄድ ሲገባ ይሄ ነገር ሰውን በብሔሩ ለክተ ስለሱ ብሔር የሚጠይቅለት ከሌ ነው እየተባለ ሌላ ብሔር መንግስት እንዲያስከብረው ወይም እንዲያስጠበቅለት አድርጎ መጠበቅ ትልቅ ስህተት ነው። ይሄን ኃላፊነቱን ያልተወጣ ኃላፊ ተጠያቂ መደረግ አለበት። ምክንያቱም ማንም ሰው ህገ መንግስታዊ መብቱ ነው፣ በቃ እዛ ጋር ሄዶ መኖር ይችላል። የክልልና የፌዴራል መንግስታት የዜጎችን አንድነትና አብሮነት በማጠናከር በኩል ብዙ መስራት እንዳለባቸውም ምሁራኑ ተናግረዋል።